ታዲያ ይሄ አስተምሮ ያስመረቀኝ ህዝብ ፍቅራቸው በልቤ ያለ ደንነታቸው ሰላማቸው ያስጨንቀኛል ህመማቸው ያመኛል ችግራቸውን አለመካፈል ያንገበግበኛል ሀዘናቸውንና ጉዳታቸውን ስመለከት ፖለቲካ የሚባል ደርቲ ጌም ቋቅ እስኪለኝ ያንገሸግሸኛል ስልጥኖቹ የመቀሌ ሰዎች አሁን ያለውን ችግር በጥበብና በማስተዋል ፈቶ ወደ ቀድሞ ሰላማቸው እንደሚመለሱ እርግጠኛ ነኝ ፈጣሪ እንባቸውን ያብስ ጸሎታቸውን ይስማ ሰላማቸውን ይመልስ የመቀሌ ዩኒቨርሲቲ ተመራቂው ተማሪ ኤርሚያስ ደጀኔ የቢአዴን ምንደኞች የአሜሪካ እርምጃ በዋናነት አማራ ላይ ያነጣጠረ ስለሆነ ከአብይ ጎን እንቁም አይነት ሙሾ እያወረዱ ነው ይህን የሚያደርጉት በአማራ ህዝብ ላይ ክህደት ፈጽመው የአማራን አጀንዳዎች በሙሉ ሰብስበው በአብይ ተረከዝ ስር የማስቀመጣቸው ወንጀል እንዳይነገርባቸው ስለሚፈልጉ ነው ዛሬ ከየጉሮኖ ተጣርተ የአሜሪካ እርምጃ በአማራ ላይ ያነጣጠረ ነው ብትል ማን አባ ይሰማሃል ዛሬም የአማራ ጉዳይ አሳስቧችሁ ሳይሆን ያሳደሪ ጌታችሁ ወንበር መነቃነቅ እንቅልፍ ሰነሳችሁ ምስኪኑን ህዝባችንን የማንም አረመኔ ነፍስ ገዳይ ወንበር ጠባቂ አድርጎ ለማሰለፍ ነው የፖለቲካ ህያሲውና የመብት ተሟጋቹ ዴቭ ዳዊት ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሃናን አዲስ ቤተሰቦችና ተከታታዮቻችን በዛሬው የትንታኔ መርሃ ግብራችን ቃላት የማይገልጹት የትግራይ ህዝብ መልካምነት በሚል አይለቃልና ተጎታችሁ የቢአዴን ምንደኞች ስለምን እያወሩ ነው በሚል ርዕስ ያደረሱንን ሁለት እጅግ ወቅታዊና አነጋጋሪ ጽሑፎችን ይዘንላችሁ ቀርበናልና በጥሞና ይከታተሉት በቅድሚያ እንደተለመደው ቻናላችንን ሼር ሰብስክራይብ ላይክ ኮሜንት በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ ቃላት የማይገልጹት የትግራይ ህዝብ መልካምነት በ2008 ዓመተ ምህረት የመሰናዶ ትምህርቴን አጠናቅቄ የከፍተኛ ትምህርቴን ለመከታተል መቀሌ ዩኒቨርሲቲ መመደቤን ሳውቅ እኔም ቤተሰቦቼም በጣም ነበር ደስ ያለን ምክንያቱም በጊዜው የተለያዩ የሀገሪቱ ክፍሎችና ዩኒቨርሲቲዎች የደህንነት ስጋት ነበረባቸው በአንጻሩ መቀሌ ዩኒቨርሲቲ መሆነ መቀሌ በፍጹም ሰላም የሰፈነባት በመሆኑና ዩኒቨርሲቲው ሀገራችን ውስጥ ካሉት ሶስት መጥሮች መካከል አንዱ ስለሆነ ደስታችን ወደር አልነበረውም ታዲያ ዝግጅቴን አጠናቅቄ ወደ ሰሜናዊቷ ኮከብ መቀሌ ስሄድ ለራስ አታስብ በሚል የቤተሰብ ሸኝ አልነበረኝም መቀሌ ስደርስ የሚቀበለኝ በሰው የመቀሌ ነዋሪዎች አገኘው መቀሌ ስደርስ ከእኔም ሆነ ከቤተሰቦቼ ጋር የቀደመ ትውውቅም ሆነ ዝምድና የሌላቸው ሰዎች በቤተሰባዊ ስሜት ተቀብለው ከነሻንጣዬ ቀልቀል ደብር የሚባል አካባቢ ወዳለው ቤታቸው ወሰዱኝ ትምህርት እስኪጀመር እዚህ ሆነ አካባቢውን ትለምዳለ ብለው መልስ ማይሻ ቤተሰባዊ ትእዛዝ ተሰጠኝ ለመግደርደር ብሞክርም ቤተሰባዊ ቁጣ ሲያርፍብኝ ተስማማው ትእዛዙን ተቀብዬ ለአንድ ሳምንት እዚያው የኖርኩ የተቀበሉኝ ሰዎች ዘመዶች እየዞርኩ መተዋወቅና ምንም ችግር ቢያጋጥመኝ ወደ ቀረበኝ ቤት እንዲሄድ በሚል በየዘመዶቻቸው ቤት እየወሰዱ አስተዋወቁኝ እንደ ትልቅ እንግዳ ዶሮ አርደው ደግሰው ሊቀለኛል ያስተናግዱኝ ቤተሰቦች ነበሩም ጌታን በዚህ ደረጃ ሰው ሲያስተናግደኝ ለመጀመሪያ የነበር ብል ማጋነን አይሆንብኝም አቤት ፍቅር አቤት እህትና አቤት እንክብካቤ በአንድ ሳምንት ብዙ ዘመዶችን አፈራው በተማሪ ቋንቋ ሎካል ሆንኩ ማለት ይቻላል መቀለን እየተዘዋወርኩ ሀውልቲ የአጼ ዮሐንስ ቤተ መንግስትንና ሌሎችን ማራኪ ቦታዎች ጎበኘው የከተማው ጽዳት ውበትና ሰላም የህዝቡ ስልጡንነትና እንግዳ ተቀባይነት የእንስቶቹ ስዕል መምሰል ወዲያውኑ ነበር በሰሜናዊቷ ኮከብ ፍቅር የጣለኝ የማጠናው የጤና ሳይንስ ለነበረ አይደር ክፍለ ከተማ በሚገኘው አይደር ሆስፒታል ገብቼ ትምህርት የመከታተል ስጀምር አምባሳደር 03 ቀበሌ አዲስ ህንዱ የተባሉ ከተሞች ወዲያው አወቀዋቸው ተማሪዎች የማይጠፉበትን 16 እና 15 ቀበሌዎችንም በእረፍት ጊዜ እየሄድኩ መዝናናት ጀመርኩኝ 16 ቀበሌ ለተማሪዎች የምትመች ነች ምግብ ለመመገብ ቡና ለመጠጣት እዛው አይደር ፊት ለፊት አምባሳደር የሚባለው ሰፈር አዘውትር ነበረም አምባሳደር አካባቢ ያሉት ምግብ ቤቶች ለተማሪዎች ልዩ ቤተሰባዊ እንክብካቤ ያደርጉልን ነበረ አምባሳደር ሰፈር ብር ኖርህም አልኖርህም ተማሪ ምግብ ፈልጎ አያጣም ያለኛ ማን አላችሁ ሲኖራችሁ ታመጣላችሁ ብለው ያሻን ያበለዋል
የባህል ቀናት እንዲሁም የንግስ በተለይ ለባታ ማርያምና አቡነ አረጋዊ ግዚያት ለተማሪዎች ልዩ ቀኖች ናቸው። ያሻ ቤተን ኳክተ የባል መልካም ምኞትን ከገለጽ ሰው ወደዱ የመቀሌ ህዝብ በነፃ አንብርትስኪ ፈጣ አብልቶ ያጠጣል። ረሁላሽም ከለለብ የሌሎች ጓደኞችን ደውለ መጋበስ ይችላል። ወደ መቀሌ ከመሄዴ በፊት ሰዎች መቀሌ ወርቅ የተለበጠች ከተማ ነች ያሉኝ ተዘብሎኝ ወርቅ ያሉኝ ለካ የመቀለን ህዝብ ነው ስል ለራሴ ተረጎምኩት። ከህግ ማስከበር ዘመቻ በኋላ ወደ መቀሌ ሄጄ የጀመርኩትን ትምህርት መጨረስ ነበረብኝ። ወደ መቀሌ ስመለስ ህብረተሰቡ በጦርነቱ ስለነበረው ተጎድቶ ስለነበረ የደህንነት ስጋት ተፈጠረብኝ። መቀሌ ስደርስ የጠበቀኝ ግን ሌላ ነበረ። ተመልሼ ሲሄድ ያ መልካም ህዝብ አሁንም ፍቅሩ አልነጠፈም ነበረ። ለምን ወደ ጦርነት ቀጠና መጣ ብለው ለኔ ደህንነት ተጨንቀው ጠየቁኝ። በተለይ የአምባሳደር ሰፈር ወጣቶች እኔን እና ጓደኞቼን ድርዮች እንዳይተናኮሉን ይጠብቁን ነበር። ከቦታ ቦታ ስንዘዋወር ሁላ አብረው ይከተሉን ነበር። የነሱንና የቤተሰቦቻቸውን ደህንነት ረስተው ስለኛ ደህንነት ይጨነቁ ነበር። እኔና ጓደኞቼ የምርቃት ቀናችን ደርሶ ስንመረቅ አሁንም የሚያስመርቀን ቤተሰብ አላስፈለገንም ነበር። እንደውላጅ ሆኖ ያስተማረን የአምባሳደር ሰፈር ሰዎች አስመረቁን። ደስታችን አስደስቷቸው አብረውን ልዩ ቀን በቀን ቢደገም ሲሉ አሉ። ከአራት አመት በላይ በቆየውባቸው ጊዜያት አንድም ቀን በማንነቴ የሆነ በአማርኛ ተናጋሪነት የተሳቀቀ የሆነ በደል ደርሶብኝ አያውቅም ነበር። ህዝብ ፍቅር ነው። ህዝብ ሲወድ በህርን ጠይቆ አይደለም፣ እንዲሁ ሰው ስለሆንክ ይወድሃል፣ ተቀብሎ በፍቅር ያስተናግድሃል። በአጋጣሚዎች ምክንያት ከሰፈሬ እርቄ በርኩባቸው ጥቂት ቦታዎች ተቀራራቢ ገጠመዎች እንዳሉኝ ሳስብ መልካምነት የሀበሻ ተፈጥሯዊ ባህሪ ነው እንዴ ብዬ እንዳስብ ያደርገኛል። አይመስላችሁም? ታዲያ ይሄ አስተምሮ ያስመረቀኝ ህዝብ ፍቅራቸው ከልብ ያለ፣ ደህንነታቸው ሰላማቸው ያስጨንቀኛል፣ ህመማቸው ያመኛል፣ ችግራቸውን አለመካፈሌ ያንገበግበኛል። አዘናቸውንና ጉዳታቸውን ስመለከት ፖለቲካ የሚባል ደርቲ ጌም ቋቅ እስኪለኝ ያንገሸግሸኛል። ስልጡኖቹ የመቀሌ ሰዎች አሁን ያለውን ችግር በጥበብና በማስተዋል ፈተው ወደ ቀደመ ሰላማቸው እንደሚመለሱ እርግጠኛ ነኝ። ፈጣሪ እንባቸውን ያብስ፣ ጸሎታቸውን ይስማ፣ ሰላማቸውን ይመልስ የሚሉን የመቀሌ ዩኒቨርሲቲ ተመራቂ ተማሪ ኤርሚያስ ደጀኔ ናቸው። ተጎታች የቢአዴን ምንደኞች ስለምን እያወሩ ነው? የቢአዴን ምንደኞች የአሜሪካ እርምጃ በዋናነት አማራ ላይ ያነጣጠረ ስለሆነ ከአብይ ጎን እንቆም አይነት ሙሾ እያወረዱ ነው። ይህን የሚያደርጉት በአማራ ህዝብ ላይ ክደት ፈጽመው የአማራን አጀንዳዎች በሙሉ ሰብስበው በአብይ ተረከዝ ስር የማስቀመጣቸው ወንጀል እንዳይነገርባቸው ስለሚፈልጉ ነው። ለመሆኑ ይህን ሁሉ ወራት የአማራን አጀንዳ በተገቢው ልክ በዲፕሎማሲው መንገድ አንዳችም ሳሰሩ አብይ ኦሮሙማና የትግራይ ብልጽግና በፊታችሁ ሲጫወቱባችሁ ዝም ስትሉ የነበር በአንዳች መኮነታዊ ተአምር ምኞታችሁ የሚሳካ ስለመሰላችሁ ነበረ? ወያኔ በውጭ የመሰረታቸውን ድርጅቶች ዝርዝርና የሎቢ ተቋማት ስራ ከወራት በፊት አልተናገርንም ወይስ ሌሎች እንደናንተ ተለጣፊነት አምር ጠባቂ መስሏችሁ ነበር? እናንተ የሰበሰባችኋቸው በውጭ የሚኖሩ ምሁራን ተብዬ ባንዳዎች እኮ ወቅታዊውን የአማራ ሁኔታ የወልቃይትና ራያን ጨምሮ ለዓለም አቀፉ ማህበረሰብ ከማሳወቅ ይልቅ አብይ ይቀጥልልን፣ ምርጫ ይደረግልን ብለው ደብዳቤ እንዲጽፉ ያደረጋችሁት እኮ እናንተ ናችሁ። የአሳዳሪ ጌታችሁ ዙፋን መደናደል እንጂ የአማራ ጉዳይ እንደማያሳስባችሁ ስላወቅን ነበር እኮ ከሳምንት በፊት የኖዘ ሰመን ሰዎች ምሳሌ መሆናችሁን ጠቅሰን የጻፍንላችሁ። የቦልታችሁ ልክ ማጣት ማሳያው እኮ ለወሳኝ የዲፕሎማሲ ፍልሚያ ሁለት የኮሰመኑ በሬዎችን ጠምዶ የሚያርስ ግለሰብን ፎቶ አጀንዳ አድርጋችሁ ስትውሉ ነው። ኦሮማ እያል ነው ዛሬ ከየጉሮኖ ተጠራተ የአሜሪካ እርምጃ በአማራ ላይ ያነጣጠረ ነው ብትል ማን አባ ይሰማል? ዛሬም የአማራ ጉዳይ አሳስቧችሁ ሳይሆን የአሳዳሪ ጌታችሁ ወንበር መነቃነቅ እንቅልፍ ስለነሳችሁ ምስኪኑን ህዝባችንን የማንም አርመኔ ነፍሰ ገዳይ ወንበር ጠባቂ አድርጎ ለማሰለፍ ነው። የነውርና የቅሌታችሁ እንዲሁም የድንቁርነታችሁ ልክ እኮ መገለጫው በዲፕሎማሲው ሜዳ በመሮጫ ሰዓት እናንተ በወንድሞቻችሁና በወገኖቻችሁ ደም ላይ ዳንኪራ ስትረግጡና ጥያቄያችን የልማት ነው ስትሉ ነበረም።
የመጪው ሱስ ያለብን ይመስል ሳይጨልም ገና ስለ ህዝብ ጥቅም የመስሪያው ጊዜ አሁን ነው ጥላት አድፍቶ እየሰራን ነው ስልን ሲንጋፖር እንሆናለን ከአብይ ውጪ ወደ ውጪ ስትሉ ነበረም ዛሬም የአማራ ጥቅምና ርስት አሳስባችሁ ሳይሆን የአማራን ህዝብ በመያዣነት ለነፍሰ በላው የኦሮሞማ መንግስት ወንበር ጠባቂነት ለማሰለፍ ነው ቁርጠኛ ሰው የመጀመሪያ እርምጃ የአማራን ፖለቲካ ከዚህ ከተጠላና ከተወገዘ ደግሞም እየፈራረሰ ካለ ፋሽስታዊ ኃይል ተለጣፊነት እንዲወጣ ነው የሚያደርገው ምንጣፉ ጎታችሁ ሁሉ ዛሬ ደርሶ የአማራ ህዝብ ጥቅም አስጠባቂ መምሰሉ ያሳደረ ጌታው ዙፋን መሰነጣጠቅ አሳስቦት እንጂ የአማራ ህዝብ ጉዳይ ግዶት አይደለም የሚሉን የፖለቲካ ህያሲውና የመብት ተሟጋቹ ዴቭ ዳዊት ናቸው እናንተስ ከላይ በቀረቡት ሁለት ርዕሰ ጉዳዮች ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በኮሜንት ላይ አስፍሩልን በሌላ መረጃ እስከምንገናኝ ቸርን ሰንብት